እስክንድር ነጋ እዚህ አጠገቤ ይገኛል። ጀዋር መሐመድም አጠገቤ ይገኛል። ሁለታችሁም እንኳን ደህና መጣችሁ። አክብራችሁ ስለጠራችሁኝ እግዚአብሔር ያክብራችሁ። ምንም አይደል፣ ጀዋርስ ምንም አትለኝም? በመታሰሬ የሚሰማኝም። አብሽር፣ አሁንማ ተፈታል። እስክንድር፣ ያው ጀዋር ማለት እሱ ነው። እንግዲህ መፈተሽ አለብን። እዴ፣ ከዚህ በፊት እኮ ተፈትሿል። ከዚህ በፊት አልተፈተሹ ማለት አይደለም። አረ ዝም በል። ያሁን አበቃለት። ምን ልታረጉት? ከሰን በማጥፋት አይደለም። በቃ እናስታርቃችሁ። እኛ አሁን የመጣነው ለሽምግልና አይደለም። ሽምግልና ቢሆንስ? አሻፈረኝ ብሏል። ሽምግልናው ባይሳካም አብሮን ይሰራል። ለመስራት ዝግጁ ነኝ። እኔ መች ጠፋኝ? ቆይ እስር ቤትም አላወራችሁ? ምንም አይነት ንግግር አልነበረም። የመንግስት ሰው ካልተናገረ፣ ስለዚህ የመንግስት ፍቃድ እንዳለው ታውቃለህ። እሱ ለማለት የፈለገው ጠባችን መሆን ያለበት ከመንግስት ጋር ነው። ልክ ነው። በአብዛኛው ጥሩ ነገር ነው ያለው። እሱ እናቴ መረጃም አያልፈው። ማን ምን እንደሚያደርግ እዚህ ሀገር ውስጥ በእኔ ኮምፒውተር ውስጥ ነበር ያለው በለው። ስለዚህ ዝም በል፣ እርምጃ ይወስዳሉ። እርምጃ ወሰዱም አልወሰዱም